የመሰረተ ልማቶችን ደህንነት መጠበቅ፣ የተለያዩ አካባቢዎች የተገነቡ እየተገነቡ ያሉ የህዝብ ንብረቶች በሰላም ችግር እንዳይጎዱ ለሀገር ኢኮኖሚ ትልቅ ፋይዳ ያላቸው አውታሮች አገልግሎታቸው ሳይስተጓጎል እንዲዘልቅ የኢትዮጵያ ፌደራል ፖሊስ ኃላፊነት ወስዶ ሰራዊቱን ማሰማርቷል። 898 በላይ ትላልቅ የመንግስት ተቋማትን ይጠብቃል ፌደራል ፖሊስ። ይሄ በመላ ሀገሪቱ ያሉ የፌደራል ተቋማት እንዲሁም የልማት አውታሮች ለሀገር ጠቃሚ ናቸው ተብሎ በመንግስት እውቅና ፌደራል ፖሊስ እንዲጠብቃቸው ተብሎ የተሰጡ ትላልቅ ተቋማት በፌደራል ፖሊስ ይጠበቁ ቆይተዋል። በእነዚህም አካባቢ ተቋማቱ ላይ የከፋ አደጋ እንዳይደርስ ትልቅ ስራ ተሰርቷል። ታላቁ የኢትዮጵያ ህዳሴ ግድብ የሀገር ኢኮኖሚ የወደፊት መሰረት፣ የዲፕሎማሲ አቅም ልቆ የታየበት፣ ዓለም አቀፍ ጫናዎችን በመርታት የማደግ ሀገራዊ መብት ትክክለኛነቱ የተረጋገጠበት፣ በህዝብ አቅም ተጀምሮ እየተገነባ ያለ ታሪካዊ የእድገት መሰረት የልማት አቅም ነው። ይህንን ከጅምሮ የተረዳው የኢትዮጵያ ፌደራል ፖሊስ ከመጀመሪያው ዕለት አንስቶ ከግድቡ አጠገብ አልጠፋም። ሰራዊቱ ራሱ የተሰዋ ግን ደግሞ እነኚህ ትላልቅ የሀገር ሀብት የሆኑ ለሀገር ኢኮኖሚ ትልቅ ጠቀሜታ ያላቸው ተቋማት ምንም አይነት ችግር እንዳይገጥማቸው የፌደራል ፖሊስ ሲጠብቃቸው ቆይቷል። ህዳሴ ግድብን ጨምሮ የስኳር ፋብሪካዎች፣ ሌሎችም የሃይድሮኤሌክትሪክ ፓወር ሰብስቴሽኖች በፌደራል ፖሊስ የሚጠበቁ ናቸው። እዛ በረሃ ውስጥ ብዙ አመት ያስቆጠረው አለ። ከተጀመረ ጊዜ ጀምሮ እስካሁን ቀንና ሌሊት እየሰራን ምንም ሳንሰላች ሰራዊታችንን በቁርጠኝነት ያው ደህንነቱን ጠብቆ እዚያ ደርሰዋል። የግድቡ ግንባታ ሰላሙ አስተማማኝ እንዲሆን ሰዓት ያልገደበውን ጥበቃ ማድረጉ ለሰራዊቱ የተሰጠው ሀገራዊ ኃላፊነቱ ነው። ቀን ዙሪያ የገባውን ማታ ከግድቡ ውስጥ እስከ አካባቢው ያለውን ደህንነት ባልተቋረጠ ምልከታና ክትትል መጠበቁን ሳይዘናጋ በስኬት እያስኬደ ዛሬ ላይ ደርሷል። የሰራዊቱ ብርታት፣ ሀገር ወዳድነቱ ለግድቡ ሰላም፣ ለአካባቢው ደህንነት ዝግጅት አጠናክሮ መቀጠሉ የማይቆም ተግባር ነው። ለህዳሴ የማይደረግ የለም። ለህዳሴ የማይሆን ቁርጠኝነትም በምንም ታምር በየትኛውም ሊሆን አይችልም የሚል ሀሳብ አለኝ ነኝ። ሰው ናቸውና እረፍት ያስፈልጋቸው ይሆናል። አባላቱ ግን ለእረፍት ለእንቅልፍ ከሚሆነው ተፈጥሯዊ ጊዜያቸው እንኳን እየቀነሱ እየተጋገዙ ሌሎች የጸጥታ አካላትን እያስተባበሩ መስራትን የዘወትር ተግባር አድርገዋል። ግድቡን መጠበቅ፣ ዙሪያውን ሰላም ማድረግ፣ ከህዝቡ ጋር በህብረት መቆም በጥበብ በእኔነት የሚሰራ ሙያዊ ኃላፊነት መሆኑን በመረዳት ተግተው ይሰራሉ። ህዳሴ ተሰርቶ አልቆ ስራው ላይ ውሎ ጥቅሙንም እስከምናይ ድረስ እንቀጥልበታለን። ከዛ በኋላ እንጠብቃለን እስከ ህይወት መስዋዕትነት። ቀን ከኛ ጋር እንደዚህ ሲሮጡ ይውላሉ፣ ማታ ጫካ ውስጥ ዙሪያውን ጥበቃ፣ የጸጥታ ስጋት ባለበት አካባቢ ላይ ቀድመው ራሳቸው መስዋዕትነት፣ እኛን ከኋላ አድርገው እነሱ ወጠው ወደፊት እያደረጉ የመጡ አባሎች ናቸው። ለሰራዊቱ ጀግንነት፣ በድካም ለማይበገረው ጥንካሬ፣ በአስቸጋሪ የተፈጥሮ መልክዓ ምድር ለማይረታው ተነሳሽነት፣ በዚህም ዛሬ ለደረሰበት ውጤት የጉባ በረሃ ምስክር ነው። ሙቀቱ፣ የጥበቃ ሰዓት ርዝመቱ ከላብ በቀር በውስጥ ያለ ጽናትን አያስወጣም። ጉባ ላይ የከተሙት የሰራዊታችን አባላት ያ ፈተና ለእነሱ ከህዝብ ከተሰጣቸው አደራ አይበልጥባቸውም። ህዳሴ ግድብ ለኢትዮጵያ ህዝብ ደም ስር ነው። ሁሉም ነገር ስለዚች አገር ማደግም አለማደግም የሚወስነው ህዳሴ ስለሆነ ለዚህ ስለ አገር እድል ለሚወስነው ደግሞ ያው ብቻ ለመናገር እኔ ቃላት ያጥረኛል። ወደ ግድቡ የሚደረጉ ጉዞዎች ሰላም መሆናቸው፣ ግንባታው ሳይቋረጥ ለመጠናቀቅ መቃረቡ፣ ከዚህም አልፎ የኢትዮጵያን የጋራ ህልም ፍሬ ማፍራቱ፣ በስፍራው ለተመደቡት የጸጥታ ኃይሎች የማይደራደሩበት የዜግነትም የሙያም ግዴታ ያስገኘው ስኬት ነው። የኢትዮጵያ ፌደራል ፖሊስ መሰረተ ድንጋይ ሲጣል ጀምሮ ጥበቃውን አጠናክሮ የሰራዊቱን አቅም አሳድጎ ይጠብቃል። ጥበቃው ዛሬም አለ፣ ነገም ይቀጥላል።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።